ሰላም ጤና ይስጥልኝ ውድ የቻናል ቤተሰብ ሆናችሁት እንደምን ቆያችሁኝ? እኔ ዶክተር ስታይ እባላለሁ። እንግዲህ እንደዚህ ጠቃሚ ሆኑ የሕክምና መረጃዎችን እያዘጋጁ እያቀረብኩላችሁ ይገኛለሁ። አዲስ የሆናችሁ ሳብስክራይብ ሳታድርጉ እንዳታልፉ፣ ነባር የሆናችሁ ደግሞ እንኳን ደህና መጣችሁ። በእግር እጅ ወይም በሁለቱም ማቃጠል፣ መጠቅጠቅ፣ መዛልና መድከም ስሜት፣ ከመጠን በላይ ቅዝቃዜ ወይም ሙቀት መሰማት፣ እግር ሲነካ ለሙቀት ወይም ለቅዝቃዜ ያለውን ስሜት መቀነስ፣ ሚዛን መሳት ወይም ባላንስ መሳት፣ እግር ላይ ቁስለት ወይንም የመጥመም አይነት ነገር ወይም ዲፎርሚቲ፣ በተለይ ስኳር በሽታ ኖሯችሁ ሌሊት ሌሊት የማቃጠል አይነት ስሜት ከተሰማችሁ፣ ይሄ ከስኳር በሽታ ጋር ተያይዞ የሚከሰት የነርቭ ጉዳት ወይም ዲያቤቲክ ኒውሮፓቲ የመሆን እድሉ እጅግ በጣም ከፍተኛ። ይህ ከስኳር በሽታ ጋር ተያይዞ የሚከሰት የነርቭ ጉዳት ወይም ዲያቤቲክ ኒውሮፓቲ ምንድን ነው? ከስኳር በሽታ ጋር ተያይዞ የሚከሰት የነርቭ ጉዳት ወይም ዲያቤቲክ ኒውሮፓቲ ማለት የደም ስኳር መጠን ለረጅም ጊዜ ከፍ ብሎ በሚቆይበት ጊዜ የነርቭ ጉዳት በማስከተል እጅ ላይ ወይም እግር ላይ የማቃጠል፣ የመደንዘዝና ህመም ስሜት በሚሰማበት ወቅት ዲያቤቲክ ኒውሮፓቲ የመሆን እድሉ እጅግ በጣም ከፍተኛ ነው ማለት ነው። ይህ እግር ላይ የሚሰማው ስሜት በሌሎች በአብዛኞቹ ነገሮች ሊከሰት ይችላል። ለምሳሌ የአጥንት ችግር፣ የመገጣጠሚያ ችግር፣ የደም ስሮች ችግር፣ እንዲሁም በሰውነታችን ውስጥ የሚከሰቱ የተለያዩ ንጥረ ነገሮች ለምሳሌ ቫይታሚን፣ ሚኔራል እጥረት ይህንን ችግር ሊያስከትል ይችላል። እንዲሁም በሰውነት ክፍል ሌሎች ችግሮች ወደ እጅ እግር ሊዘዋወሩ ወይም ሊሰራጩ ይችላል። ለምሳሌ አንድ ሰው የጨጓራ ችግር ቢኖረው የእጅና እግር መዳፍ ማቃጠል ስሜት ሊኖር ይችላል። ይህ ማለት የነርቭ ችግር ነው ማለት አይደለም። በሰውነታችን በሶስት ነርቭ ስርዓቶች በማዕከላዊ ሴንትራል ነርቭስ ሲስተም፣ ፐሪፈራል ነርቭስ ሲስተም እና አውቶኖሚክ ነርቭስ ሲስተም የተዋቀሩ ሁለት ነርቭ አይነቶች አሉ፣ ሞተር እና ሴንሰሪ። ሞተር የምንላቸው ከአንጎል ክፍል ወይም ከስፓይናል ኮርድ የሚነሱና ጡንቻና እንቅስቃሴ የሚያዙ ማለት ነው። ሴንሰሪ የምንለው ደግሞ ከፔሪፈሪ ወይም ከውጭኛው ሰውነት ክፍል የህመም፣ የንክኪ፣ የሙቀት፣ የንዝረት ስሜትን ወደ ሰንተራል ወይም ወደ ማዕከላዊ ነርቭ ሲስተም የሚያሸጋግሩ የሰውነታችን ክፍሎች ናቸው። ስኳር በሽታ እነዚህን ሶስቱንም የነርቭ አይነቶችን የሚያጠቃ ቢሆንም በተለያዩ ስኳር በሽታ በጀመረበት ዓመት ልዩነት ቢለያይም ከ10 ሰዎች 9 የሚሆኑት ወይም 90% የሚሆኑ የስኳር በሽታ ታማሚዎች የተወሰነ ደረጃ የነርቭ ችግር ይኖራቸዋል። እግር እጅ ጉዳት በተጨማሪ ልብ፣ የአንጀት ክፍላችን ወይም ምግብ የመፈጨት ሂደት፣ ሽንት የመሽናትና የፊኛ ጉዳት ወይም የመራቢያ አካላት፣ ሌሎች ቆዳን የሚቆጣጠሩ ነርቮች፣ ሙቀትና የላብ ሁኔታዎችን የሚቆጣጠሩ የነርቭ ስርዓቶች በስኳር በሽታ ሊጠቁ ይችላሉ ማለት ነው። ይህ ጉዳት ለምን ይከሰታል? እስኪ እንየው። የደም ስኳር መጠን ከፍ ብሎ ለረጅም ጊዜ በሚቆይበት ጊዜ ስኳሩ ከተለያዩ ሰውነት ክፍል ጋር ካሉ ፕሮቲኖች ጋር ግጭት ይፈጥራል። ዲስ ኢዝ ኮልድ ግላይኬሽን ሪአክሽን ብለናል ከዚህ በፊትም። ግላይኬሽን ሪአክሽን የሚፈጥራቸው አድቫንስድ ግላይኬሽን ኢንድ ፕሮዳክት የሚባሉ የሪአክሽን ውጤቶች ሰውነትን የማስቆጣትና ኢንፍላሜሽን የማምጣት ሁኔታዎች አሉ። ይህ በሚከሰትበት ጊዜ በተለይ በጣም ጥቃቅን የሆኑ ደም ስሮች ማይክሮቫስኩሌቸር የምንላቸው ቀደም ብሎ ይጎዳሉ። ምክንያቱም ሉመናቸው ወይም ውስጣቸው ጠባብ ከመሆኑ የተነሳ ወዲያሁኑ በመደፈን ከነዚህ ደም ስሮች ደም የሚቀበሉ የሰውነት ጉዳት ሁኔታ አለ። ይሄ በተለይ በነርቮች ይታያል። ምክንያቱም ነርቮችን ሳፕላይ የሚያደርጉ የደም ስሮች እጅግ በጣም ቀጫጫ ከመሆናቸው የተነሳ ጉዳት በፍጥነት የመታየት ሁኔታዎች አሉ። እነዚህ ደም ስሮች በሚጎዱበት ጊዜ የነርቭ ፋይበር ዲጀነሬሽን አግዞና ሎስ የምንለው ይከሰታል ማለት ነው። ይህ ማለት ነርቭ በሚጎዳበት ጊዜ ነርቡ የሚያስተላልፈውን የነርቭ ሲግናል ወይም መልእክት መቋረጥ ሁኔታዎች ስለሚኖሩ የመደንዘዝ ወይም ናምብነስ የምንለው ስሜት ይመጣል። በመቀጠል ይህንን ነርቭ ስሜትን እንዴት በተፈጥሯዊ መንገድ መቀነስ ወይም መቀልበስ እንደሚቻል እናያለን። ባይ ዘ ወይ የነርቭ ጉዳት የሆነ ደረጃ ከደረሰ ሕክምናው ብዙ ጊዜ ህመም ማስታገሻ ወይንም ድጋፍ ሳፖርቲቭ የሆነ ነው የሚሆነው እንጂ ማዳን አስቸጋሪ ሊሆን ይችላል። ስለዚህ ትክክለኛው የነርቭ ችግር ሕክምና
መከላከል ነው። ሶ ፕሪቬንሽን ኢዝ ዘ ቤስት ትሪትመንት ፎር ዲያቤቲክ ኦር አዘር ታይፕ ኦፍ ፔሪፈራል ኒውሮፓቲ ማለት ነው። በዛሬ ቪዲዮ ስምንት ያለ መድኃኒት በተፈጥሯዊ መንገድ የነርቭ ችግርን መቆጣጠር የምንችልበትን መንገድ እናያለን። በአንደኛ ደረጃ የደም ስኳር መጠን መቆጣጠር፣ ይሄ ጉዳትን ሊቀንስ ይችላል። እንዲሁም ደግሞ ጉዳት መጥቶም ከሆነ ስሜት የህመም ስሜትን ለመቀነስ ሊረዳችሁ ይችላል። የዚህም ዋና ምክንያት ቅድም እንደነገርኳችሁ የነርቭ ጉዳት ዋናው ምክንያት የደም ስኳር መጠን ከፍ ብሎ በሚከሰትበት ጊዜ የሚፈጠሩ የሪአክሽን የግጭቱ ኢንዲ ፕሮዳክት የሚፈጥሯቸው ኢንፍላሜሽን ነርቮች ዲጀነሬሽን አክዞናል ሎስ ወይም ማይክሮ አንጂዮፓቲ የምንለው ፓቶሎጂ ሁኔታዎች እንዲከሰት በማድረግ ነው። ስለዚህ የደም ስኳር መጠን ስትቆጣጠሩ እነዚህም ጉዳቶች በተጨማሪ ወይም ፋርዘር እንዳይከሰቱ ይከላከልላቸዋል። እንደገና ደግሞ እነዚህ ሜታቦሊክ ፕሮዳክቶች በመከሰት የህመም ስሜት እንዳይጨምር ይከላከልላቸዋል ማለት ነው። በሁለተኛ ደረጃ እግራችሁን ሞቅ ባለ ውሃ ውስጥ መክተት ዋርም ባዝ። ነገር ግን እዚህ ጋር አንድ ጥንቃቄ አለ። የሙቀት መጠን መቆጣጠር ወይም መለየት ችግር ስለሚኖርባችሁ ሌላ ሰው ይሄንን የውሃውን የሙቀት ደረጃ ቼክ ማድረግ ይኖርባቸዋል። ውሃው በጣም ከሞቀ እግራችሁን ሊጎዳ ይችላል። እንግዲህ ዲያቤቲክ ኒውሮፓቲ አንድ ሰው ካለው መርፌም እንቅፋትም ሲመታ ወይም ጫማም እግሩን በጣም ቢጠበውና ቢጎዳ ወይም ካልሲም ሊሆን ይችላል የተለያዩ ነገሮች እግር ላይ ዲስኮምፎርት በሚፈጥሩበት ጊዜ የምትለዩበት ስሜት ተገድቧል ማለት ነው። ስለዚህ ውሃም እንደዚህ በምታሞቁበት ጊዜ በሌላ ሰው ቼክ ብታደርጉ የውሃ ሙቀት መጠን ይጠቅማችኋል ማለት ነው። ሙቅ ውሃ የሚጠቅምበት መንገድ በአንደኛ ደረጃ እግር ላይ የሚከሰተውን የደም ሰርኩሌሽን የደም ዝውውርን በማስተካከል የህመም ስሜት እንዲቀንስና የነርቭ ጉዳት እንዲቀንስ ያደርጋል። ስለዚህ በሩቲንሊ ወይንም ሁልጊዜ በሞቅ ባለ ውሃ እግራችሁን ብትታጠቡ ወይም እግራችሁን ብትዘፈዝፉ የተሻለ ጥቅም ታገኛላችሁ ማለት ነው። በሶስተኛ ደረጃ በተፈጥሯዊ መንገድ ህመም የሚያስታግሱ ሁኔታዎችን መጠቀም። ለምሳሌ እነዚህ በነርቭ ጉዳት ውስጥ የሚከሰተውን ኢንፍላሜሽንና አንቲኦክሲዳንት ከመሆናቸው የተነሳ የነርቭ ጉዳትን ይቀንሳሉ፣ የህመም ስሜትን ይቀንሳሉ። ለምሳሌ እነዚህም ቤት ውስጥ የሚኖሩ ቅመማ ቅመሞች አብዛኛው ለዚህ የሚጠቅሙ አሉ። ለምሳሌ በርበሬ ሳያን ፐፐር፣ ካፕሳሲን የተባለ ከበርበሬ ኤክስትራክት የሚደረግ በኦይል ወይም ኦይንትመንት መልክ የሚዘጋጅ አለ። እኛ ሀገር በጣም የተለመደ ባይሆንም ውጭ ሀገር ያላችሁ ከሱፐር ማርኬት ወይም ከፋርማሲዎች ልታገኙ ትችላላችሁ። ካፕሳሲን ኦይንትመንት ወይም ኦይል ብትሉ፣ እንዲሁም ሮዝሜሪ፣ ቱምሪክ እርድ ማለት ነው፣ ኦሜጋ 3 ሳፕሊመንቶችን እንዲሁም ስነምን ቀረፋ የመሳሰሉት ብትጠቀሙ የነርቭ ስሜታችሁን ሊቀንስላችሁ ይችላል። እንግዲህ እነዚህ ነገሮች ተዘጋጅተው በኦይንትመንት ወይም በኦይል ያሉበት አገራት ያላችሁ ሰዎች ልትጠቀሟችሁ ትችላላችሁ። ስለዚህ የሶስተኛው እነዚህን ተፈጥሯዊ መንገዶችን ህመም ለማስታገስ መጠቀም ይኖርባችኋል ማለት ነው። በአራተኛ ደረጃ ቅድም እንዳልኳችሁ የነርቭ ስሜትን የሚያባብሱ ወይም የነርቭ ጉዳት ስሜትን የሚያስከትሉ የሚነራልና የቫይታሚን ዲፊሽንሲዎች ሊኖራችሁ ይችላል። ፖታሽየም፣ በካልሽየም፣ በማግኒዥየም እንዲሁም በቫይታሚን ዲ ሌሎች ቫይታሚን ኖች አሉ ለነርቭ እጅግ በጣም አስፈላጊ የሆኑ በተለይ ቫይታሚን ቢ1 ቢ6 እና ቢ12። እነዚህ ቫይታሚን ቢ1 ቢ6 ቢ12 እንደ ኮምቢኔሽን በመድኃኒት መልክ የተዘጋጁ አሉ። ለምሳሌ ኒውሮቢን ተብሎ የሚሰጠው አብዛኛው ጊዜ እነዚህ ቫይታሚኖች ኮምቢኔሽን። ሶ ዋይ ቫይታሚንስ አር ቬሪ ኢምፖርታንት፣ እነዚህ ቫይታሚኖች ለነርቭ ጤንነት እጅግ በጣም አስፈላጊ ናቸው። ነርቭ እንግዲህ ሰውነታችን ውስጥ ከፍተኛ የሆነ ሜታቦሊዝም የሚፈጸምበት ወይም የሚከናወንበት ነው። እነዚህ ነርቮች ሜታቦሊዝምን ሳፖርት የሚያደርጉ ከመሆናቸው የተነሳ ቫይታሚን እጥረቶች ከሚታይባችሁ ከሆነ ይህ ስሜት ሊመጣ ስለሚችል ብዙ ጊዜ ኒውሮቢን እናዛለን ወይም ቫይታሚን ቢ ኮምፕሌክሶችን እንሰጣለን። ሶ ቢኮዝ ዘይ ሳፖርት ሜታቦሊዝም ኤንድ ሄልዝ ኦፍ ዘ ነርቭስ። በአምስተኛ ደረጃ ማኔጅ ዩር ስትሬስ። ስትሬስ ካለባችሁ ማኔጅ ማድረግ አለባችሁ። በኤክሰርሳይዝ፣ በሜዲቴሽን፣ በፕሬይ በመጸለይም ሊሆን ይችላል። መንፈሳዊ ሁኔታዎችን በማረጋጋትም ሊሆን ይችላል። እንዲሁም ደግሞ በጣም ሪላክስ የሚያደርጉ ተፈጥሯዊ ነገሮችን ወጥቶ ማየት ሊሆን ይችላል። ሙዚቃ ማዳመጥ፣ መዝሙር ማዳመጥ ሊሆን ይችላል። በተለያዩ ነገሮች ስትሬሳችሁን ማኔጅ ማድረግ ይኖርባችኋል። ለምን? ስትሬስ የሰውነታችን የህመም ስሜት ትሬሽሆልድን ዝቅ ያደርጋል። ይህ ማለት ምን ማለት ነው? በጣም ስሜታችን
ህመም የማዳመጥ ሁኔታ ስለሚፈጥር ያንን ስትሬስን ማኔጅ ማድረግ የህመም ስሜታችሁ እንዲቀንስ ይረዳችኋል። በስድስተኛ ደረጃ የተለያዩ ለቶክሲን የሆኑ ነገሮች ያላችሁን ተጋላጭነታችሁን መቀነስ። ከየት ነው የሚጀምረው? ጤናማ የሆነ አመጋገብን መከተል፣ አልኮል፣ ሲጋራ፣ የተለያዩ የተዘጋጁ ምግቦችን፣ ፕሮሴስድ የሆኑ ምግቦችን፣ ጣፋጭ ምግቦችን ማስወገድ ይኖርባቸዋል። በተለይ እነዚህ ቶክሲኖች ምንድን ነው የሚያደርጉት? ፔን ሴንሲቲቪቲውን ሊጨምር ይችላሉ። ኢንፍላሜሽን በመጨመር የህመም ስሜት ሊጨምርባችሁ ይችላሉ። ስለዚህ እነዚህ ነገሮችን ለማስወገድ ጤናማ የሆነ አመጋገብ መከተል፣ አትክልት ፍራፍሬዎችን አዘውትሮ መጠቀም፣ ውሃ በደንብ መጠጣት፣ ጤናማ የሆኑ ቅባቶችና ፕሮቲኖችን መጠቀም፣ ግራስ ፌድ የሆኑን ስጋ ሊሆን ይችላል፣ ጤናማ የሆኑ ፕሮቲኖችን ማካተት ይኖርባቸዋል። እነዚህ ነገሮች ቶክሲን መጠናቸውን እንድትቀንሱ ይረዳቸዋል። ሰባተኛ ደረጃ የአካል ብቃት እንቅስቃሴ መስራት። አንድ ጥናት እንደሚያሳየ ከሆነ የአካል ብቃት እንቅስቃሴ አዘውትሮ የሚሰሩ ሰዎች በጣም ዝቅተኛ የሆነ የህመም ወይም እግር ላይ የሚሰማው የነርቭ ስሜት ይታይባቸዋል። ለዚህም ዋና ምክንያት እንቅስቃሴ አዘውትሮ መስራት የደም ዝውውርን ይጨምራል፣ ሰርኩሌሽንን ይጨምራል፣ ስትሬስን ይቀንሳል፣ ኢንፍላሜሽን ይቀንሳል፣ ኮሌስትሮልን ይቀንሳል፣ የደም ስኳር መጠን ይቀንሳል። ዴር አር ሎት ኦፍ ቤኔፊትስ ቱ ኤክሰርሳይዝ። ስለዚህ እነዚህ ነገሮችን አዘውትራችሁ ማድረግ በተለይ በቀን 20 እስከ 30 ደቂቃ በሳምንት 5-7 ጊዜ መጠነኛ የሆነ የአካል ብቃት እንቅስቃሴዎችን ሞደሬት ኢንቴንሲቲ ያላቸውን እና 2-3 ቀን ደግሞ በጣም ስትሬንግዝን የሚፈልጉ ብሬት ማንሳት ሊሆን ይችላል፣ ፑሽ አፕ፣ ሲት አፕ ሊሆን ይችላል። እነዚህን እንዲሁም ፍሌክሲቢሊቲን አቀላቅላችሁ የምትሰሩ ከሆነ የደም ዝውውር በማሻሻል የነርቭ ጉዳቶችን ሊቀንስላችሁ ይችላል ማለት ነው። በስምንተኛ ደረጃ እግራችሁን ፕሮቴክት ማድረግ። የነርቭ ስሜት እንዳልኳችሁ ከ10 ሰዎች 9 ሰዎች ላይ ሊከሰት ይችላል። እንግዲህ ህመም መከሰቱን ልታውቁ አትችሉም። ለምን? መደንዘዝ አይነት ስሜት ወይም ህመም ስሜት ስለማይኖር አብዛኞቹ ላይ ናምብነስ ስለሚኖር ሳይታወቅ እግራችሁ ሊጎዳ ስለሚችል በተለይ ስኳር ከ5 ዓመት ወይም ወደ 10 ዓመት የሚጠጋ ጊዜ የቆየ ከሆነ ነርቫችሁን ወይም እግራችሁን ፕሮቴክት ማድረግ ይኖርባችኋል። የዚህም ዋና ምክንያት ሳይታወቅ እግር ሊጎዳ ይችላል። እግር ከተጎዳ ደግሞ ቁስለት ይፈጠራል። ቁስለት ከተፈጠረ ደግሞ የደም ዝውውርና የነርቭ ችግር ስለሚኖር ቁስል ያለመዳን ሁኔታ ይኖራል። ቁስል ያለመዳን ደግሞ ጋንግሪን፣ የተለያዩ ችግሮችን ሊያስከትል ይችላል። ያ ደግሞ እግር መቆረጥ ወይም አውድ አምፑቴሽን ሊወስድ ስለሚችል እንግዲህ ችግሮቹን ከመነሻው ጀምራችሁ አውቃችሁ መከላከል ይኖርባችኋል ማለት ነው። የዛሬ ቪዲዮ ይህንን ይመስላል። እስካሁን ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። አዲስ የሆናችሁ እኔ ዶክተር ደስታ ነኝ፣ ነባር የሆናችሁ ደግሞ እንኳን ደህና መጣችሁ እላችኋለሁ። ሌላ ጊዜ በሌላ ቪዲዮ እስከማገኛችሁ ድረስ መልካም ቆይታ ይመኝላችኋለሁ። ቻው።